አስራ ሁለተኛ ክፍል አካባቢ ሳለው የነበረ እጮኛዬ ነው ባለቤቴ ሆኖ ይህንን የተቀበለ ህዝብ ይህንን የሚያምን ህዝብ አግኝቻለሁ። ሴት ልጅ ምን ስትለብስ ነው የምታምረው ደስ የምትለው? ሴት ልጅ ይሄ ቁምጥምጥ ያለ ነገር በቃ እንደዛ ነገር አው ይዝጋ ክፍት ይታይ ነበር አዝጋ አይን ቪክርጽ ምናምን እንደዚህ ማለት በቃ ሴት አይደለም ሴት አይደለሽም የተባለ ነው እኔ አይደለሁ ሴት ማለት በአለባበሷ ልክ ቆንጆዬ እናት እንደ ማሚ ማለት ነው ወይ ወንድ ልጅስ ምን ሲለብስ ነው የሚያምርበት? ሱፍ በቃ አኩራል። ሴት ደግሞ እንደዚህ ነው የምትለብሰው። ሴት ልጅ ብልሃተኛ ናት ሲባል ምን ማለት ነው? ሴት ርራሂ አላት ትግስት አላት ለዛ እና ብልጥ ናት።